ሳልትሞት ጣር ላይ ያለች ወደ አዲስ አበባ ጥሏት ይመጣ። የቱን ቀይ ቤት እንኳን አልቀራተም እኔ ለመፈለግ ገርማልና ጦንቃይ ቤት እንኳን ሄዳ አታገኝም አለ ሳታገኝም እስክትባል ድረስ ደታለች። እንደነገርኩኝ በጉልበቴን አልቆጠሙም። ከሁለት ሰዓት እስከ 12 ሰዓት ነው ማርሰብ ይያለው ምሳምና ማልጠይቃቸው ማኔ እስካሁን ድረስ ያ ሰው የማሞቱ ራስዋን ያውን ያዘዝነኛል። ፍጹሞቹ ምስቱ እና ተባቱ እኔ ረሶ ሊሆን ይችላል እኔ ግን አረሳም ለምን እንደሆነ ተቃል ለማረሳም እንዱለ ስንባባል ተጣጣል ወሰደችና እስር ቤት የመጀመሪያ እስር ቤት ያወቅኳት ደግሞ በዛ ነው። አንድ ቀን ሄርኩ አደርኩኝ ጥግ ጥግ ስትላደረች ከዛ መቼ ነው መሰከመ የልጅቷ ፍቅር ይዟት አንቺ ጭራሽ የለውም እዚህ ውስጥ ራሴን አላስገባሁት። ፍቅር ይዟት ቡና እየፈላች ስኔውን ተተመሪ ላይ እየቀዳች የተቀጠርኩ ቦታ ላይ የርኩ ተየርጤ ነው ወይን ራሴን አጠፋለሁ ወይን እንደዚህ ጥምቀት ቀን እንኳን የቆፈርኩ ቀን አለ ሰው ባልተያቀብር እኔ ጉርጋስ ቆፈርሙ ይያሉ አኔ ማርቁ የተጣራ መርፌ ማለት ነው ወደ 240 መርፌ ተውግቻለሁ ማለት ይችላል። ልጅቷ ትንሽ ቆንጆ ነች ቺቺን ውበት ይዘሽ እንዴት ከዚህ ተቆራምደች ምትኖሪ ለምንድን ነው ዞር ብለሽ ወደ ውጭ ማትጂ ብሎ ይመክሯታል። የኔ ጎረቤት አዳጋው ሌለኝም ማለችኝ እዚያችኛው ነው እሺ እሱ ተማሮ ጠፋ አኔና እሷ ተሳሰርላል። ለምን መሰለኝ ብዙ ጊዜ ወደ ትዳር የሚሮጠውና ዘመድ የለኝም ለወደፊት ግን እግዚአብሔር ያቃል ብዬ ኖራለሁ እኔም ደግሞ ለወጣለሁ ብዬ ደግሞ ተስፋ አቅዷልኝ። እኔ ከሀገር ወጥቼ በሁለት አመቷ ነው ሞተች የተባለ የሰማሁትና ሲሄድ ያው ሞቷን ያየሁት አሳልት ሞት ጣር ላይ ያለች ወደ አዲስ አበባ ጥሏት ይመጣል። ይሄ ቦጋላ ገብሬ የሚባሉ ሰውዬ ማለት ነው እና ታናሽን የት ልካለች እናቴ ዲባባ ቶላ ይባላል ነምሱን ይማርና ዘንድሮ አሁን በቅርብ ነው ሞታ ለክሶን ካል ደረስኩት ሁለ ባለ ሁለታችን ነበርና ለክሶን ካን በሆነ ያልተመቸኝ ነገር ስላለ አልደረስኩት ሞቷል የሰውዬ ባለ ሁለታችን ነው መሬታችን እንኳን ይሄን ወንድሜን አግዞ ያስመለሰሱ ነበር በጣም በጣም ሲበዛ ባለ ሁለታችን ነውና እግዚአብሔር ይክፋሉ ነምሱን በገነት ያኑሮ ነው ምሎና እኔ እሱን ማመስገን ፈልጉ እሱን ታስጠራለች እሱ ሲታሰራ አስጠርታ የሰው እየተማረ ሰው ነውና ሁሉንም ቃል ተቀብሏት በሱ እጅ ነው የሞተችው የሰው እጅ ማለት ነው የዲባባ የሚባለው እጅ ላይ ነው የሞተችውና ሞታ ተቀብሯ ነው እሱ ይመጣ እኔ ማገር ላይ የለውም ይሄ ወንድሜ ማገር ላይ የለውም ታናሽ ነው ያለው የታናሽ ነው አፈሩን እንተና የመለሰበት ነው የተባለውና እሷ ከሞተች በኋላ ወሶስ ከመረቀን በኋላ ነው እሱ ያ መትረፉ እንደማታ ከቀብር በኋላ መጣ ሲባል ይሰሙት ገና እሷ ከሞተች በኋላ ደግሞ ምን ቢያረክ ጥሩ ነውና ግብሩ በእናታችን ስም ያለውን ግብር ወደ ራሱ ከሞተች በኋላ አነና ወንድሜን የጉድፈቻ ልጆች ናቸው እነዚህ ልጆች የጉድፈቻ ልጆች ናቸው የስንቄ መልካ ልጆች አይደሉም መሬቱ የኔ ልጆች ብቻ ናቸው እነዚህ አራቱ ልጆች ብቻ ናቸው ማግኘት የሚችሉት ስማቸው ዘዋወርልን ይያለ ይያለ ነው ይሄ ዲባባ ቶላ የሚባለው ሰውዬ ወንድሜን ከባሌሮቤ ባሌሮቤ ማለት በጣም ሩቅ አገር ነውና እዛ ሀገር ሄዶ በፍለቃ በጥያቃ አገሩን አቆም ሰውዬው በፍለጋ በጥያቃ ሄጂ ሄዶ ወንድሜን ይዞ መጥቶ ወንድሜ ጋር ተከራክሮ የመሬት አስመለሰ ሰውየው ያለው ዛፎቹን ቆርጦ ቤቶቹን አፍርሶ ተስፋ ሲቆርጥ ለልጭ ነው ወሰደ ገባ እንደማያሸንፈን ሲያቅ ቤቶቹን አፍርቶ ወሰደ እንጨቶቹንም ቆርጦ ወሰዳቸው
እሉን ያ ሁሉ ነገር ወደዛ አጋዘው የመነሳት የሚችለው ነገር አንስቶታል። ልጁም ከሰሰ ተካሰሱ አሸነፈ። ይሄን ሁሉ ሲሆን እኔ አላቅም እዚህ ነው ያለሁት። ከዛ ልጁ ምን መሆን አለበት እኔ ጋር ሆነ ያን መሬት ተጠቀም ተባለና ዲባባ ጋር የዲባባ ተላ ጋር የኖረ ያን መሬት ያርሳል። እዛ ቤት እንዳይሰራ ሰው ይንፈርቶታል። ቤት ቢያቃጥልበትስ ልጁን እንደዚህ ቢያደርግስ? ልጁን ልጅ ስለሆነ ብዙም ያን ይሄና ለይበሰለ ስላልሆነ ይሄውና ነገር ቢያደርግስ ብሎ ልጁን ራሱ ጋር የራሱንም ይያረሰ የነዚህ ሰዎችንም እየጠቀማቸው ዘመኖር ጀመረ። እዛ የኖረ ያለ ያንተ ሰሳው ኮዛን ያለው ሲህር ሰሳው ኮዛን ያለው ስለኝ ወደዛ ነው የርኩትና እዛ እጂ ሰካብ ያለው ካንድ አዲስ ከኔ ጋር ያለቀሱት። ምክንያቱም እኔ ሞቷል ተብዬ ነው እንጂ 7 አመት ስኖር አከባቢው ዘመዱ እናቴ ሞቷል በቃ ያለደች ሲጀመር እናቴ እኔ ለማገኘት ያለደች እንኳን እንትን ቤቱ እንኳን ያልቀረ ነገር አለ የጥንቃይ ቤቱ እንኳን አልቀራተም እኔ ለመፈለግ ገርማልና ጥንቃይ ቤቱ እንኳን ሄዳ አታገኝም አለ ሳታገኝም እስክትባል ድረስ ደፋለች። ናስከዚ ድረስ ደርሳ እናቴ በዛ እንትን ሞተች። በዛ የኖረ ወንድሜ መዛ ሆነ ይመረት አሸነፈ። ይመረት ከሶ ካሸነፈ በኋላ ነው እኔ እዚህ ቦታ ላይ ሊደርስ የቻልኩት እላለሁ። መጀመሪያም እናቴን ለማግኘት ነው የርኩኝ እንጂ ለመኖር አይደለም። ምክንያቱም የዛ ሰው የባሪ ስለማቆ ያቺ እንትን ላይ መመለስ አልፈልግም። አሁን በያች እዚቹ ሰፈር ለሰፈር እስከለመድኩት ራሱ እንደፈለኩ ተዛዙሮ መስራት ይችላል ብዬ ራሴን ስላሳመንኩኝ ለመቆየት አይደለም። እናቴን ብቻ ቻት ልምጣ በመለው ነው የሄድኩት። ሲሄድም እናቴን ስላላገኘው እናቴ ወንድሜን አገኘውና ከወንድሜ ጋር ተለቃቀስንና የተወሰነ ቆየው ተመልሼ ሶቤን የመጣሁት። ግራቱ ያለው አማራጭ እዚሁ መመለስ ነው። እሱም ጥገኝነት ነው ያለውት። እኔ እዚህ መጥቼ ሌላ ሰው ቤት ነው የገባሁት። እዛ ቤትም አልተመለስኩም። ባለ 30 ጋርም አልተመለስኩም። ሌላ ከስር ሌላ አመቻችቼ ነው የሄድኩትና አሁንም በሌላ እድገት አመቻችቼ ነው የሄድኩት። ያችን እንደዛው እንዳለ ቆይቼ ተለቃቀሰን ምን ብለን ተመልሼ ወደ ሳምንትም ባልቆየኝ ጊዜ ውስጥ ነው ተመልሼ ወደ አዲስ አበባ የመጣሁት። ወደ አዲስ አበባ መጣው በአርባ ብር ተቀጠርኩት። እዛ 30 ቤት አልተመለስኩም። ምክንያቱም እሚመከሩኝ ብዙዎች አሉ። እንደነገርኩኝ በጉልበቴን አልቆጠብም። ከሁለት ሰዓት እስከ 12 ሰዓት ነው ማርሰብ ይያለው። ምሳምና ማልጠይቃቸው ማኔ ስሉ ይሰጡኛል። ብቻ መስራት ነው ስራዬ። አሁንም ስራ ወዳለሁ እኔ። ከስራዎች ሁሉ ስራ ሰራለሁ። ምፈልጉትን ስራ ሰራለሁ። ሰው ይናቀ ስራ እኔ ንቃልንቀ እና 40 ብር ገብቼ በ40 ብሩ ላይ እየኖርኩ ያለው ባለ 40 ብር የቀጠረኝ እንደውም ዘመድን አምጣና እኔ ልሰድክ አለኝ። ቦታ ልስጥ፣ የቤት ቦታ ሰጣለሁ፣ መሬት ሰጣለሁ፣ እዚህ ድራ አለሁ አለኝ ሰውየው። እንደውም እስከዚህ ድረስ ደረሰ። ልጆች አለሁ፣ በቀለ ወርድ ፋታ ይባላል። በጣም ነው የሚወደኝ። በአጭር ጊዜ አንድ ቢያንስ አመት ኖር ያለሁ። አመት ስኖር በጣም ነው የሚወደኝ። እዚህ አካባቢ ነው አሁን አፍታም ሆኖ ሁሉም የሉም አይታዩም። እና በጣም ነው የሚወደኝ። ሲበዛ በጣም እኔ ክብር ያገኘሁት ከትልቁ ነገር ደግሞ እነሱ ጋር ነው ማለት እችላለሁ። እርሻ ከሱ ጋር ያለው ምግብ ከሱ ጋር ነው ማለት። ልጆችም አሉ። ልጆቹም እሱም እኔም አብረን ነው የምንበላው። እረኛና ገበሬ ብቻውን ነው የሚበላው። ራሳቸው ጋር ማንም አያቀርብም። ጠጅ ቤት ሲሄድ ይዞኝ ነው የሚሄደው። ጠላ ቤት ሲሄድ ይዞኝ ነው የሚሄደው። ከእርሻ መልስ ወንድምን አምጣለኝ። ወንድሜን አምጥቼ ይህን ቦታ ለሱ ሰጥቼዋለሁ። ካሁን በኋላ ይሄ ልጅ የኔ ልጅ ነው። እስክል ድረስ ደረጃ ደርሰዋል። ነፍሱን ይማርና እሱ ሞቷል። እስካሁን ድረስ ያ ሰውዬ መሞቱ ራሷን አሁን ያዛዝነኛል። ቤተሰቦቹ ምስቱ እናት አባቱ ወይኔ ረሶ ሊሆን ይችላል። እኔ ግን አረሳም። ለምን እንደሆነ ታውቃለህ? መረሳም ስገባም ያጠገቡ ያለሁት እኔ ነኝ። ይሄ ውርቡ ወንዝ አለና
አጠገቡ እኔ ነኝ ያለሁትና ሪሳም ሲገኝ እኔ ነኝ ያገኘሁት። ስለዛ ከውስጥ ያለ ያ ሰውዬ ስካውን ድረስና ወንዙ ሲወስደው ነበር ካንተ ተው ያልኩት ጧት ከምስቱ ጋር የሆነ ነገር ተነጋግሮ ወጣ። አጠገቡ ነበርኩኝና ዶሮ ለዶሮ ላርድ ነው ሰጎ መለቀባ ምናምን በከኒሳ ዲያ ተሸጥ ነበርና ዛሬ ዶሮ ልረድ ገበያ ትጂ ዶሮ ስሪልኝ ላታል ጾም ያዛ የፍል ምንድነው ፍልሰት 16 እንትን ምትለዋለች አይደልና ናሴ እሱ ነው ጾም ማሪያም አሷኖና እንብለደች። ከዛ ጾም ስንታየውድና ዘር ያልተደረሰ ዘር በቅሎ ዘር ያልተደረሰ ቦታ አለች ይደሷን ዝራት ምናምን አለኝና ሳዛው አልኩኝ። ሸብ ይዛው አልኩኝ ጾም ጠጅ ቤት ዋለ ጧት ተበሳጭቶ ስለወጣ። ከዛ ሱም እናቱን ጧቱን ተሰናብቷት ሄደ። እኔ ካገልውጣ ነው ስንታዩ አካ መሬቱን ያርሳል ሲመጣ በሁለት በሶስት ማል እናርሳል እስከዛ ድረስ ስንታዩ ደጁን ይቆጣጣራል ብሎ ተሰናብቷት ሄደዋል። አንተ የምን ነገር ማውጣት ነው የምታወራው ትላለች እናትየው። አይ ቸው ማየ ምናምን ብሎ ትሄድና ጠጅ ቤት ውሎ ማታ ይመጣል። ምን ተባደላ ዘርቼ ወንዝ ላይ ወንዝ ውሃ ከፍቶች ላሻገር ይሄርኩኝ ይሰውዬ ዋና እችላል ወንዝ ውስጥ ገባ በላይ ገባ ወንዙን ዲማንት ይያኖና እቺን ተሻግሮ ነው መጥቶችን እንሻገሩ ወርድ ብሎችኛው ከተሻገ አይችልም ያጀ ሲሻገር ወደታች አዞረና ወሰደው። ዋልኩትና ነኝ ጨውኩት ሰው መጣ ፈለግን ቢያንስ የሰውዬ ቢያንስ ወረካባቢ ቆይቶ ነው የተገኘው እዚህ የድሮ ጤሮ አንድ አካባቢ ነው የተገኘው ወንዝ ውስጥ ራሱ ወንዛለች እዚህ ድሮ ቀበሌ ያለች እዚህ አካባቢ አሁንም ያቺ ቀበሌ ምንም አልተቀየረችምና እንደ ድሮ ሆነች ያለችው። እዛ አካባቢ ሲገኝም ሲገባም ያገኘውት ሲገኝም ነው ያገኘውት እና በእግሮ የትንሽ አይጠፋም። የመዛ ቤት መጨረሻ አወጣጡ አላማረም ሰውዬ ሞተ ሴትዮዋም ያንን ካደችኝ እሱ የሰጠኝንም ሉካደችኝ ጓሮ የቆጣ ምናምን ነገር አትክልት ይሸጥ ነበርና የአትክልት ቦታ ሰጠኝ። በየ 15 ቀን ቆጣ አትክልት እየሸጥኩ እጠቀም ነበር ቦታ እሱ የሰጠኝ ቦታ በጉሎ ገዛ ነበር ብሬን በሰዓቱ ይሰጠኝ ነበር። ያ ሰውዬ ሞተ። ሰውዬ ሞቶ አመት ሳገለግል ቤቷን እህል በይል አረኩት። በቃ ማለት ይችላል ሴትዮዋን እንዶ ገበሬ ከማንም ገበሬ በላይ ነኝ እኔ ከማንም። የሷን ዘር ዘርቼ ጎረቤቶቹ ይመጡና ማለት ነው የኛንም ዘር እሱ ይዝራ ነው የሚሉኝ። አሁንም ዘየደ እኔ ካውንድሜ በላይ እኔም ዘሩ እህል ይበቅላል። እቺ ቤት ውስጥ ብዘራ አንድ መዳበር አስገባለሁ እሱ አንድ ጣሳ አገባ አንተን አይልም አስገባ። ስልጡም አለኝ ችሎታም አለኝ ከልጅነት ጀምር አመት አገለገልኩና ይሄ ቤት ሙሉ እህል በይል አረኳት። እዛም ታረገኛለች ሲትዩ ያጠግባለችና በአመቱ ሰው ይማሞታ በአመቱ እረኛችን ሰው ይገርፋል እድና እረኛውን ይገርፈ ሰው ይገርፈዋል። እዴ እንዴት እንደዚህ ያረጋለሁ ሄጅና አንቺ ልጅ የለምን እረኛ የለምን ትገርፋለህ በይና ጠይቅ እንጂ እንዴት እንደዚህ ያረጋለሁ እንደው ትርክርክ አርገሙልጭ አርገ ስድብ አረባክ ሽራክ ምንም ጭራሽ ለማግስቱ መደባደብ መጣ ከሴትየዋ ጋር ከኔ ጋር ወንዱ ለስንባባል ተጣጣል ወሰደችና እስር ቤት የመጀመሪያ እስር ቤት ያወቅኳት ደግሞ በዛ ነው። እስር ቤት ገባው አንድ ሁለት ወር ታስር ይወጣው እና ደሞዜም አንድ አመት እሷ ጋር የሰራሁትም አልሰጠችኝም ከለከለችኝና ስሙ እንኳን ጠፍቶኛል። አሁን ያው ብዙ ጊዜ ስለቆየሁት ደሞዜንም ከለከለችኝ እኔም ሁለት ወር ታዝሬ ወጣሁ። ባለ 10 ብሩን ወንድሜ ሰውዬ ያለ ወንድሜን አምጣ ብሎኝ ወንድሜን ያመጣው ጊዜ ከወንድሜ ጋር ይቻለሁ ወንድሜን አምጣና
ልታወቅ አለኝ። አስተዋወቅኳቸው። ደግሞ አንድ ቀን ሙሉ እዚህ ሰውዬ መሬት በሁለት ማር ስንርትለት ውለን ስንጋበዝ ውለን ወንድሜ እስኪ ሰክር ድረስ የሰውዬ ሟቹ ተንከባክቦት ወንድሜን ሸኝቶታል። እና ወንድሜን በመግስቱ አብረን እዛ ስንሄድ ወንድሜ የማይሆን ቃላት ተናገረ። አንዳንድ ጊዜ አለመማር መገናዘብ ምናምን ነገር ያንሳል። ቤታችሁን ነቃጥላችኋልን አለው። ሰውዬ የለም ምስትዮዋ ነች ያለችው እና ጎረቤት ነው ያለው። እንዴት ነው የሚወራ ተብሎ ብዙ ወሬ ተወራና እኛን ወይን ወንድሜን እስከ መግደል አስቧል። እነዛ ባለ 10 ብሮች 7 ዓመት ያገለገልኩ ሰዎች እስከዛ ድረስ አስቧል። እቺን ነገር ተለተናገረ። እኛ ደግሞ ትንሽ ምራቅ የዋጡት እዛ አካባቢ እንዳትሄዱ እንደዚህ ስላላችሁኝ ልጎዱት ይችላሉ፣ እናንተ አንተንም ልጎዱ ይችላሉ ብሎኝ ሰውዬ መክሮኛል። እዛ ብዬ 10 ብር ነው የሚቀርብኝ። 10 ብር ስል 120 ብር ነው የምትመጣው። 10 ብር ስታስቡ የብዙ አመት ነች ያለችው እሷ። አላቃትም ስንት ብር እንድትሆነች ራሱ አላቃትም። እኔ ሱሪ የምለብሰው የሰውዬን ነው፣ ጠቤ የምለብሰው እንጂ ተገዝቶልኝ አያውቅም። ሸሚዙንም የሰውዬን ግራ ቀኝ ሰፍቼ ከፍት ሳግድ በዚህ መጣብባለሁ፣ በዚህ መጣብ የምለብሰው ትንሽ እዛች ጋር ግፍ ሰራ። ሰውዬ ምክሩ እንዳለ ሆኖ ግፍ የሰራ እዛች ጋር ነው ያሰርቶኝ። ያችን የከለከለኝ ግፍ ሰርቷል። ከዛ በኋላ እዛው ጎረቤት ነው የገባውኝ። ታሰርኩኝ። አንድ ጓደኛዬም አለ። ጓደኛዬን እኔ ነኝ አምጥቼ እዚህ ግብርና ያስቀጠርኩት እዛው አካባቢ ከሀገር ቤት አምጥቼ ያስቀጠርኩት እኔ ራሴ ነው በወንድሜ ማለት ነው። ከዛ እዛ አስቀጥሬ አብረን እየኖርን እያለ ገባን። ልጁም ጩኡታ ስሰማ መጣ። ሳ ከመታሰሪ በፊት መጣ። ልጁም ከኔ ጋር ተደብድበዋል። እኔም ተደብድቤ ነው የታሰር ነው ስንታሰር ሽባ ሁለታችንም ሽባ ተደርገ ያ ምንም ባላጠፋ ያገር ሰው የሚባሉ ነው የተደበደበው። እሱም ይታሰር ተባለ። እሱ አለ አንተ አለ ጥፋቱ ነው አማርኛ አይችልም። እኔ አማርኛ ለምጃለሁ በዚች ጊዜ ውስጥ ያ ደግሞ አማርኛ አይችልም። ልጁ የሀገር ልጅ በሚለው ነው የተመታና ከኔጋ የመጣው እንጂ ጥፋተኛው እኔ ነኝ ብዬ ጥፋቱ ወደ ራሴ ወሰድኩኝና እኔ ታሰርኩትና ልጁን አዳንኩት። እኔ 2 ወር ታሰርኩና የእሷ የባሏ ወንድም ምስት አለች። የበቀላ ወርዶፋ የባሏ ወንድም ምስት ማታ ማታ ቡና ጠጣለሁ እዛ እየሄድኩ ወዴት ወዴት እንደወሰዱት እኔ አላቅምና አንቺ እንደዚህ አርገሽ እንደዚህ አርገሽ የሚሉት ነገር አለና እሷን አንቺ ነሽ የምትመክሪ ብሎ የባሎቻቸው አባትና እናቶቹ ገበሬ ይልኩበትና እሷን ያስደበድቧታል። የበቀለ ወርዶፋ ሚስት አይደለም የወንድሙን ሚስት አንቺ ነሽ መክሪ፣ ማታ ማታ ቡና እያጠጣሽ ወተት እያጠጣሽ የሆነ የምትመክሪ ምክር አለ፣ የሆነ የምታረጊው ነገር አለ ልጁን ይሉና እሷን ይደበድቡታል። ይህን እስከ መሰንጠቅ ደረጃ ያደርሰዋታል ሴትዮዋን። ሴትዮ አሁንም አለች። አሁን ባለሀብት ልጆቹን ባለመኪና ባለምን ናቸው እና ትምህርት ቤት ሁሉ አንደኛ ምን ያምሉት ሁሉ ተከፍቶ ፎቅ በፎቅ ናቸው፣ ፎቅ ሁሉ ሰርታለች። ያኔ ግን ሁላቸው ምንም የላቸው። ሙዚቃ ቤት ከኤርቱ ተራራ ወደ ጀርባ አካባቢ ናቸው እና ድሮ እኔ እነሱ ጋር በምኖር ሰዓት ምንም የላቸው። አሁን ባለሀብት ናቸው። ብጠራቸው ምንን ሰላም ብላቸውም ሰላም አይሉኝም፣ ባየው እርግጠኛ ነኝ። እና እሷ እንደዚህ ተፈልጣ ተሰፍታ እስር ቤት መታ ተጠይቀኝ ነበረች ሴትያ ምንም በማታውቀው እና ከእስር ቤት ወጥቼ እሷ ቤት ነው የገባው። እዛ ገባው። እዛም እያለ ይዝቱብኝ ነበረ የበቀለ ወርዶፋ ሚስት ወንድሞች። አሁንም እንገላለን የሚሉኝና ልጁም አለ ጓደኛዬ፣ ከዚህ ርቀን መጥፋት አለብን ብለን አሰብን። ራቅነና እዛ እያለ እንዳለ ሆነን ብዙ ዛቻ ሲያበዙብን ራቀን። ወዴት እንጠፋለን? ወደ እንትን እንሄዳለን፣ ወደ ገላን ኩራ። ወደ ገላን ጉራ ሄደን በ80 ብር ተቀጠልን። ከቦሌ አየር ማረፋ ጀርባ ቦሌ ቡልቡላ እንኮ እየፈጭ ወደዚህ ገባ ብላ እዛ ተቀጠልን በ80 ብር።
በሰማና ብር እየኖር እየኖርን ይያለውን ራሳችን እየቻልን መጣን። ክረምት እርሻ እስካለ ድረስ በግብርና እንኖራለን። እርሻ ካለቀ ደግሞ ሰዎቹን አሰናብተን ወደ አጨዳ ደግሞ እንሄዳለን። አንድ ቀርጥ አለ 50 በ50 በ25 ብር ነው እናጭ ነው። ደስ ያንሳ ደስ ያንሳ በ25 ብር በዛን ሰዓት አጨዳ እናጭ ነው። ቢያንስ እኔናሱ 4-5 ቀን እናጭዳለን። እሷን እንደዛ እየኖርን እየኖርን ይያለ አጨዳ አለቀ። ወደ ግብርናም ብዙ ካጨዳ መልስ ወደ ግብርና እንዞራለን። ወደ ውቃ እልንውቃለን። እንደምንድነው እንዴት ኮንትራት ይዘን ከመር ሱን እንውቃለን። ሱን ኮቃን እናስገባለን። ሱን እንጨርሳለን። ሱን ኮንትራት ነው። ብራችን ወስደን ደግሞ ወደ ምን ሄደበት እንሄዳለን። ክራይ የጀመርኩት በስንት አመት ተምረን ወሰነ? በ97 አካባቢ ይመስለኛል። 97ም አልጀመርኩም፣ በቅርብ ነው የጀመርኩኝ። ብቻ ይሄ ሁሉ በቃ ከቆየው ትንሽ ከፍ ካልኩ በኋላ ነው ቀን ስራ ጀመርኩኝና ቀን ስራ ያን የሰው ቤት ስዞር ምንስል ተሰለቸኝ። ወደ ቀን ስራ ዞርኩት። ቀን ስራ ስገባ በ16 ብር ወደ ቀን ስራ ዞርኩት። ብር ለምጄ በዛው ቀጠልኩት እላለሁ። ወደ ከተማ ገባሁ። ገጠርን ተውኩት። ገርጂ ገባሁ። ገርጂ 70 ብር ቤት ተከራየሁትና እንደ ክፍል ቤት 70 ብር ተከራይቼ 12 ብር ሴንሴን ሻይ ሮባ ዳቦ አካባቢ መስራት ስጀመር እዛ መስራት ጀመርኩኝ። እዛ አካባቢ ቀን ስራ ሰራ ነበር። እዛ እየኖርኩ እያለሁ ነው እዛ ብዙ ጊዜ ቆይቻለሁ። መሬት ላትሸከማለህ ፎቅ ላይ እንዳሁኑ በሊፍት ምናምን አይደለም። እንጨት መስላል ይሰራል። በእንጨት ላይ ነው መሬት ለምትሸከሙ። አሁን በቅርብ ጊዜ ነው ሊፍት ምናምን ምናምን የተጀመረው እንጂ በእንጨት ላይ ከእንጨት እስከ መውደቅ ደረጃ ሁሉም እንደርስበት ጊዜ ያለ ና መሬት ለተሸክመን ና እና በቀን ስራ በእንደዚ አይነት ነበረ ንሰራ ይቆያል። ትምህርት አዲስ አበባ ከገባው በኋላ ይመታ ገባለሁ ወጣለሁ። ብር ልክ ገባና መስከረም ላይ የሆነች ትንሽ ጊዜ ቆይታ በኋላ ደግሞ ስራ ታሳሰኝና አቋርጣታለሁ። ደግሞ መስከረም ስትመጣ እገባለሁ። ደግሞ ስራ የሆነ ጊዜ ላይ ስትመጣብኝ ደግሞ ተዋለሁ። ስገባም ስተዋት ነው ሳረስ ቆጠርኳትን ቡት እስከ አራተኛ ሞክሬ ያለሁ ግን ሳይመች ሲቀር ነው የተወኩት ሁሉም ነገር። ያቺ ሴትዮ እንደ ዘመድ አድርጌ ጠይቃት ነበረና እቺ ለእኔ ብለ ተመታች ምደጋር እንደ ዘመድ እየቀረብኩ እያለ ያጎታቸው ልጅ ነበረች። እኔም ሳልበስል እሷም ሳትበስል ተጋባንና ትዳር መሰረትን የሆነ ጊዜ በ2000 አካባቢ ላይ ሴትዮዋ ይህን ሁሉ አታውቅም፣ እኔም ይህን ሁሉ አላውቅም። ሴትዮዋን ለመጠየቅ ነው የሄድኩት። ልጅቷም ለካ ከኔ ትንሽ ፎንቃ ነገር ይዟታል። እኔ አልገባኝም፣ ጭራሹንም አልገባኝም። ስለዚህ ሙሉ አልገባኝም። አንድ ቀን ሄርኩ አደርኩኝ። ጥግ ጥጌ ስትል አደረች። ከዛ መቼ ነው አሞሰቀ ልጅቷ ታውቃለህ፣ ሰዎቹ ጅግም ትንሽ እያገኙ ስለሆነ ሰው ይፈልጋቸዋልና ልትዳር ነው። እድሜ ገና ነው፣ 17 ዓመት 18 ዓመት እንደዚህ አካባቢ ልትሆን ነው። ና ሊድሯዋት ነው ያልኩኝ። እኔ ደግሞ ትን የሆነች ስልክ ገዝቻለሁ። ስልክ 23 ቤት እንትን ለምን 13 ቤት ስም አውጥቻለሁ። ሰውን ያወጣልኝ እሷንም 300 ምናምን ነች። ና ሄድኩት። ለካ እሷ ፍቅር ይዟታል። ጥምቀት ነው ሄድኩኝ። ሴትዮዋ ጋር ዘመድ አድርጌ እሷን ሴትዮዋን ለመጠየቅ ነው ሄድኩት። እኔ ሴት ልጅቷ ፍቅር ይዟታል። እኔ ጭራሽ የለውም እዚህ ውስጥ
ራሴን አላስገባሁት። አፍቅር ይዟት ቡና እየፈላች ስኒውን ተተማሪ ላይ እየቀዳች ነው። ከዛ ሲሄድም ቻው ይያጨም ሲሄድም አራት ስንት አራት ፌርማታ በላይ ሸኝተኝ ሄደች። ካራቀም በኋላ ደወለች። እና ፈልጋለሁ። ምን ነው ፈልጋለሁ? እሺ የተቀጠርኩ ቦታ ላይ የርኩ ተየርጤ ነው። ወይን ራሴን አጠፋለሁ ወይን እንደዚህ ጠፋ። በስራ ሆነብኝ። ትቻትም እንዳልሄድ ያልበሰለ እኔም አልበሰልኩም ሰማ አልበሰለችም። ሁለቱ ያለ ልጅ አልቦካ ልጅ አቦካ ለራት አይበቃም ምሉት ተረታለች። እና ሁለታችንም ተያይዘን ወደ አገር ቤት ሄድን። ወዲያው ምንም ስለ ፍቅር ሳይገባን ምንም ሳይገባን አገር ቤት ሄድን እና አንድ የዚህ ወይ ዲባባ ቶላ ልጅ ከተማ ላይ ይኖራል ቶሎ ብሎ እንዳትጠየቅ ብሎ እኔንም እሷንም ይዞ መዘጋጃ ሄዳል። ሰጋ ጻፍ ጻፍ አደረግና አስፈራርመን ቁጭ አብረን ተወሰነ ቀን እዛ አደርንና ወደ አዲስ አበባ መጣን። እኔም ቀን ስራዬን እሷም ቤቷን ቁጭ የዚህ የምትላስ የምትቀመስ የለችም። እንግዲህ የታሰበ ነገር አይደለም ድንገታዊ ነገር ነውና አብረን የኖርን መጣን። ብዙም አልቆየንም ልጅ ተከሰተ። ልጅ ተከሰተ ምን እንትን የለ ስራ ጭራሽ ወዴት እንደምትሰራ እሱ አታውቅም። እኔ ብቻ ነኝ የምሰራው። እኔ ግን ስራም ሆነ ሸክም ሆነ ምንም እየሰራው ገባለሁ። ስለ ሁሉ ምንድን ነው መሰለ ካልበሰልክ የምታደርገውን ነገር አታውቅም። መብሰል ይቀረኛል በዛን ሰዓት አላስተውልም ማድረጎን አላውቀውም። እሺ ብለን እዛ ውስጥ ገባን። ልጅ ተወለደ በ2001 አካባቢ። አሁን 17 አመት ሆኗል ልጁ። የሆነ በሆነች ምክንያት ተጋጭተናል። በማጣት ነው ዞሮ ዞሮ የተጋጨንና ወደ አረብ ሀገር ሄደች። የዕለት ዕለቷ ነች የምትገባው። የዕለት ዕለቷ አሁን ለምሳሌ 20 ብር ምሰራ ከሆነ 30 ብር ምሰራ ከሆነ 30 ብሯ ትገባለች። የግዢ እንጀራ እንበላለን። ምክንያቷን የሚያላሰብኩበት ነገር ነው። እሷም ያላሰበችው ነገር ስለሆነ ነው። ሁለታችንም አላሰብንም። አለማወቅም ባሉት ትልቆቹ ነገሩ ይሄ ነው። እዚህ ጋር ነው ክስተቱ። 20 ብር የሚሆን 30 ብር የሚሆን እየገባለሁ። እሷ ደረቅ እንጀራን ብትሆን አምባሻን ብትሆን ስንዴን ብትሆን የሆነ ነገር እንትን ብለን ብቻ እንኖራለን። የዕለት ዕለታችን ያ እየኖርን ልጅ ተፈጠረ። ልጅ ተፈጥሮ ከልጅ ጋር እየኖርን እያለ ልጁም ተወለደ። እኔ ቀን ስራ ምሰራው የት ነው ምሰራው? እዚህ አቦ አካባቢ ነው ምሰራው። ከየት? ከገርጂ ሳሪሳ አቦ። ስንት ሰዓት እነሳለሁ? 10 ሰዓት እነሳለሁ። 2 ሰዓት ለመግባት በእግሬ ነው የምሄደው። በእግሬ እየርኩ ሳሪስ ሰርቼ ማታ 11 ሰዓት ከዚህ ወጥቼ ደግሞ 2 ሰዓት ነው ገባው። ምክንያቱ የትራንስፖርት የለኝማ። ከዛች ከምሰራ ላይ የትራንስፖርት ከከፈልኩ ብር አይተርፈኝም። ያችን ይዤ ገባለሁ። ያችን ይዤ ገብቼ ለቤት ነው። ግን አዳር ሁሉ የሰራሁበት ቀን አለ። እዛ አድሬ እንኳን የሰራሁት አለ። ቁፋሮ ቲንክ ኮሎን ተከለበት ማለት ነው። የጥምቀት ቀን እንኳን የቆፈርኩ ቀን አለ። ሰው ባል ሳያከብር እኔ ጉድጓድ ስቆፍር ሙያለሁ። በዛች ሰዓትዬ ህይወትን ለመቀየር ነው። ሲያስለኝ ያብርድ ሳምባ በሽታ ያዘኝ። ለኮሪያ ሆስፒታል ታከም ኮሪያ ሆስፒታል ታከምኩኝ እና 60 መርፌ ጨረስኩኝ። 60 መርፌ ጨርሼው መርፌ በማመላለስ ሰዓት ደግሞ ስራ እንትን ልለኝ ይችላል። መርፌውን ጨርሼው ኪኒኑን አቋረጥኩኝ። ኪኒኑን በማቋረጥ ሰዓት አሁንም ሳሉ ደግሞ ያዘኝ። አሁን ጭራሽ የባሰብኝ መጣ። በአፍንጫዬ ደም መምጣት ጀመረ። ምን ማድረግ አለብኝ? ስራ ማቃተኝ። አቅም መጣው። እሷን ወደ ቤተሰቦች ሂጂ ስላት እምቢ አለች። እሺ ወደ ቤተሰቦቼ፣ ቤተሰቦቼ የለኝም። በእርግጥ እኔ አይደለም ለእሷ የሚሆን ለእኔ የሚሆን ቤተሰብ እንኳን የለኝም። እና ወደ ቤተሰቦቼ ወይን አክስት ያለች አንድ አክስት ያለች እኔ ያሏት እነሱስ ምን ማድረግ አለብኝ? የሆነ ሰው መክሮኛል። ሲስተር ሆስፒታል አዚ 4 ኪሎ አካባቢ አለች። እና ጠፍቼ እዛ መሄድ አለብኝ እሷ ማታይ ቦታ ብዬ ሄድኩኝ።
ሰው ወልዳለች እንግዲህ መጫት ነች እሷም ታለክሳለች አኔም ደም በአፍንጫዬ ይመጣል ያለማራይ ተደብቄ ዞር ካላልኩ ሰማት ደም እጅ ዘውር ላይ ተኛት እዛ ገባ መጀመሪያ ከመሆኑ በፊት ወድቃ ነበር መንገድ ላይ አይደል? አዎ መንገድ ወድቄ ያለው መንገድ ወድቄውን ከዛ ተነስቼው ነው እዛ ይርኩትና ከዛ በር ላይ ከወደኩ በኋላ ነው ከዛ ተነስተው ያሰዱኝና እዛ ይገባውት ሆስፒታል ይገባውት ማለት ነው። ሆስፒታል ገብቼው በሽታዬ ሳይታወቅ ብዙ መርፌ ተጠቅሜያለሁ። ብዙ መርፌ አኔ ማርቁ የተጣራ መርፌ ማለት ነው። ወደ 240 መርፌ ተወግቼዋለሁ ማለት ትችላለህ። አመት ታምሜያለሁ። ቤት ውስጥ 4 ወር ታምሜያለሁ። ከሷ ጋር ሳምስታለክስ አኔም ደምስታፋ ሳምስታለክ ታኔም ደምስታፋ 4 ወር ቆይቻለሁ ቤት ውስጥ። ሆስፒታል ገብቼ ደግሞ ፈርሚ ቤተሰብ የለኝም ቀባሪ የለኝም እኔ ምንም ዘመድ የለኝም ብዬ ደግሞ 8 ወር ቆይቻለሁ። 8 ወር ሙሉ ሆስፒታል ያ ሆስፒታል ነው የቆየሁት። ያ ሆስፒታል ሲቆይ ግን እኔ ታንካን ያለልኝ ዘመድ ያለኝ ዘመድ አያድነኝም ከዛ ሳምባ በሽታ ቲቪ በሽታ ውስጥ ማለት ነው። እዛ በመግባቴ ዛሬ ህይወት ይኖረችው እነሱ ባንከባክቡኝ በቂ ምግብ ባላገኝ እንደወኔ ያቺ ሴትዮዋ እንደወኔ ምሎን መግለጽ አልችልም። ሳ ለበሽተኞች ለአካለ ጎደሎች መንገድ ላይ የወለዱትን የሰበሰበችው እየሰበሰበች የምታደርጉ ድርጊቶች ብዙ ነው። ባላት ውስጥ እንኳን ተቆጥረን 25000 ድረስ የቆጠ ታማሚ ያለ ሳይች ማለት ነው። መንግስት ማይረዳት እሷ ብቻ ራሷን ችላ ይሄን ሁሉ በሽተኛ ይዛ የምትጓዘው ሴት ነችና ከአቅሟ በላይ የሆነውን ጥቁር አንበሳ እየወሰደች እያሳከመች ግማሹን ወደ ዘውድቱ ሆስፒታል እየወሰደች እያሳከመች አስታማሚ ተቆጥሮልን ለዛ 8 ወር ውስጥ አስታማሚ ተቆጥሮልኝ ነው እዛ ውስጥ እኔ ተነስቼ ልቆም የቻልኩትና ስታመም መጀመሪያ ያገርማል እኔ 40 ምናምን ኪሎ ነኝ እዛ ገብቼ ግን 25 ኪሎ ነኝ እንኩኝ ስታመም ይሄን በሽታ ስታመም 25 ኪሎ ነኝ እንኩኝ አሁን ካች ከዛች ከ25 ኪሎ ወጥቼ አሁን 47 ደርሻለሁ ካምባ ፈጣሪ የሚያቆላለሁ እኔ ክፍያ አልከፈልኩም እዛ ኮሪያ ሆስፒታል ክፍያ አልከፈልኩም እንዴት እንደሆነ አሁን ግልጽም ባይሆንልኝ ማለት ነው የለኝም በየለኝም እርዳታ ነው የገባውትና ክፍያ አልከፈልኩም እኔ ብዙም የከፈልኩ አይመስለኝም 60 መርፌ ጨርሼ ነው የወጣሁት እና የሆነ ሰው ነው ከዛ ከጎረቤት ይዞኝ እዛ የወሰደኝ ራሱ ክፍያ አልከፈልኩም እንዴት እንደሆነ እኔ አላቅም በበጎ አድራጎትነት ምንም እንደሌለኝ ቀን ስራ ነው የምሰራው ያን ሁሉ ተረድቶኝ ነጻ መርፌ ነው ተወቀውት የተገለገልኩት ያለ የነበረው 8 ወር ክኒን ነበርና ክኒኑ በጣም ከባድ ነው ይሄን ያክላልና ትልቅ ነው ይችላል ለማውጥ በጣም ይከብዳል እሱን ነው ያቋረጥኩት እሱን አቋረጥኩት ውሎም አላደረብኝም ወዳይ ታመምኩኝ ወዳታም ነው እዛ የገባውትና እዛ ደግሞ የዳንኩት በጣም ክትትላቸው ክትትሏ የዛ በጣም ለየት ያለ ነው ላለው ነው ሲስተር ነው የምትባለው እሷን ካን በህይወት ያለች አይመስለኝም ልጇ ነች ይመስለኛል የወረሰችው ሲስተር ወስታሉ በሲስተር ነው የምትጠራው ግን በጣም ማመስገን ፈልጎ በሽተኛ እስቲ የትኛው ሆስፒታል ነው ካራሜላ ማስካ ሻንኮራ ጣጣር ካራሜላ ምን ምናምን ተው ካሳይቀር በሽተኛ ብዙ ነገር ያምራል ብሎ በአይሱሲ ነው የሚገባው እዛ ግቢ በአይሱሲ ነው የሚገባው አንዳንድ ብቻ ለነምስ ያለው ብቻ ድግስ ደግስኛ ጋር ምደግሶ ሰርጋቸውን እኛ ጋር ምደግሱ በጎ አድራጎቶች አሉ። በርግጥ አንዳንድ ጊዜ ሳምባ ሁድሁድ ውስጥ ላይ ግብ ያላት እዛ ጋር መጥቶ ምግቡን ጭኖ ሁሉ ነገር ጭኖ ለበሽተኛ ነው የሚያበሉት መጥቶ ሰርጋቸውን ከኛ ጋር ያቺ 8 ወራት ውስጥ ማለት ነው ሰርጋቸውን እኛ ጋር ምደግሱት በጎ አድራጎች አሉ ለነምሳቸው ያሉት ከዛ ውጭ ቃለ ምልልስ እንኳን ስትጠየቅ በዛን ሰዓት እንደው የኢትዮጵያ መንግስት ምን ይረዳሻል ስትባሉ እንኳን እኛ ባለንበት ኢትዮጵያ መንግስት ምንም ይረዳኝ ነገር የለም ውሃና ማብራት እንኳን ቢረዳኝ ጥሩ ነበር ግን ይረዳኝም አይደለም እኔም ከሱ እርዳታ አልፈልግም ነው ያለችው በዛን ሰዓት እንግዲህ መለስ ነው የነበረውና
የሷ ቃላት ያንሰኛል፣ ይሄን ለማለት ቃላት ያንሰኛል። አርብ ሮብ ካልሆነ በስተቀር እንኳን ስጋ እንጃ ወተት እንጂ ሽሮ ሌላ ምግብ አንበላም። አርብ ሮብ ብቻ ነው እኛ ሌላ ነገር ግንጭ ሩት ነገር ምን በላው። ከዛ ውጭ እንዳንበሳ ነው በቃ ስጋ ነው ምን በላው። በዛ ኃይል ነው እኔ ዛሬ ቆሜ የምሄደው እላለሁ። ተወጣ የት ገባው መሰለ ተመልሼ ቤት አልገባው። እሷም ሰው ገብታለች ሲመራት ያለችን የገዛዛናትን ኮተቷንም ምንዋንም ምናኑም በቤት ክራይ ጣቶ ወስዶባታል። የቤት ክራይ ተጠራቀመባትና ያው ቁሳቁስ ነገር ነችና ያለችው የቤት ውስጥ ያለችው እንደ ሰፈን ምናምን ያለች አይደለ፣ እሷን ወረሷትና ውጭ አሏት። ዝገርጅ ጎርግስ አካባቢ ነውና እሱን ትታ ልጁን ይዘ ሰው ይገብታለች። አገኘኋት። ያን እሷን መከታተል አልሄድኩም። አሁንም ከዛ ህይወት ወዴት ነው የተመለስኩ መሰለ፣ ብር ለመያዝ ከአንዱ ጓደኛዬ ጋር ነው የወጣሁት። ከዛው እንደሱም እንደኔ ታማሚ ነውና ከአንድ ጓደኛዬ ጋር ነው የወጣሁት። ወዴት ሄድን መሰለ? ወደ አጨዳን ሄድ ነው። ተመካክረን ወጣን። ብር ለመያዝ ምን ያስፈልገናል? ይሄ ይሄ ነው የሚያስፈልገን። ብር ከየት አመጣችሁ ብትለን፣ እኛም ትንሽ አለ ስለን ደግሞ ሌላ እናሳምማለን። እዛ ጋር በሽተኛው አንድ በሽተኛ ደክሞ ሲገባ አንድ ሻል ያለው በደሞዝ ያንን ያሳምማል። እኔ ደግሞ ትንሽ ካገገምኩ ደግሞ በደሞዝ ደግሞ ሌላውን አሳምማለሁ። እርስ በርስ እዛው ተካፍሎን ነው ምነት የባሰው የተሻለው የባሰውን የሚያሳምሙ። እንደዛ እያልን ትንሽ ብር 180 ብር እንደዚህ ይከፈለናል በወር። እኛም እየታከምን ደካማውንም እየረዳን እዛው ስራ እንደ ስራ ተሰጥተን ማለት ነው። ያቺ ብር ስንት ብር እንደሆነች አላቅም። እሷን ይዘን ወጣን። ማጭድ ገዝተን ወደ አጨዳ የገባ ነውና ከጓደኛዬ ጋር እዛ የተወሰነ የወጣሁት የአስመራ ወቅት ነው። ጥቅምት 5 አካባቢ ነው የወጣሁት። ጥቅምት 5 ደግሞ ወደዚህ ወደ ሱቃላ አጨዳ ይጀምራል። ወደዛ ሄር ነው ተያይዘን ወደዛ ሄር ነው ወደዛ ሄርን ትንሽ ብሩን ሸቀል ሸቀል አረኩት። መጣው ተሰፈለጋን ይርኩት። እሷን ፈልጌ ያገኘዋት ፈልጌ ያገኘዋትና ሁሉ ነገር ወረስተ ነው እንደገና አብረን ሆነው። ከዛ አካባቢ ወደ ተርን ወደ አቃቂ ገባን። አቃቂ ገባን። ቀን ስራ 40 ብር 50 ብር ነው። አሁን ወደዚህ ከመንገባ ሰዓት አቃቂ አካባቢ ይሄ ነውና እሷም ልጅ ይዛ አቃቂ ገባን። አቃቂ እየኖርን እያለን እኔም ቀን ስራ በአርባ ብር በአምሳ ብር እሰራለሁ። አርባ ብር አምሳ ብር እየሰራሁ ቤት አስተዳድራለሁ። በዛች ብር የዕለት ዕለቱም ቢሆን አስተዳድራለሁ ማለት እችላለሁ። እና ያው እኔ ሆነኝ ያለሁት መጨረሻ ላይ ልጅቷ ትንሽ ቆንጆ ነች። እቺን ውበት ይዘሽ እንዴት ከዚህ ተቆራምደች ምትኖሪ ለምንድን ነው ዞር ብለሽ ወደ ውጭ ማትጂ ብሎ ይመክሯታል። የኔ ጎረቤቶች ጎረቤት አለችኝና እሺ ብላ የነሱን ምክር ትሰማለች። ምን ታረገ ከኔ ጋር ጦርነት ታነሳውና ዞር ብላ አንዱ ጋር ትገባ አንዱ ጋር ታስገባለች። የኔ ጎረቤት የራሷ ጓደኞች ጋር ታስገባለች። መቼ ነው የምትሄደው? 2003 አካባቢ ነው የሄደችው። ስንት አመት አገለገለች? ወደ 8 አመት አገለገለች። እዛ እንደደረሰች ልጄን ፈልጌ ነው ያገኘኋት። አሁንም እኔ ለልጆች በጣም ቦታ አለኝ። እሷ ምንም ያለችኝ ነገር የለም። እኔ ፈልጌ ያገኘኋት በሳምንት ውስጥ ፈልጌ ያገኘኋትና ሰው ጠቁሞኝ ሄድኩኝ። ሳትሄድ በፊት እዛ ቤት አገኘኋት። ሳገኛት አሳርቃቸዋለሁ አለችኝ ሴትዮዋ። የውሸቷ ነው። አሁንም ልጄ እዛ ነው ያለው እያለሁ አሳርቃቸዋለሁ እሺ ብዬ ሳምንት ሲሄድ ሄዳለች ተባለ። ልጄስ እኔ ጋር አደራ ሰጠኝ ነው ሄደችው። ልጁ ምንም አይሆንም እኔ ጋር ነው የሚያድጉ አለች ነው። እሺ እሷም ሄደች። እኔም 2003 ኮብል ገባሁ እዚህ መጣሁና ይላለሁ። በ2000 ተጀምሮ ነበር የኮብል መጥረብ። በየመንገዱ ሰብስቦ ያሰሩ ነበር።
ኮምባይን ወርቀ ይገዛልኝ ነበር በያ ተደረጀበት ቀበሌ ላይ ከዛላን ሽብዬ መጣው ልጄ ጋር ሲሄድ ልጄ እዛ ነው ስጭኝ በቃ አልኳት እንደውም ልጄ እንደኔ መሆን እንደሌለበት አሁን ልጆቼ እንደኔ እንደይሆኑ ነው ፈልጎ እንደኔ ማይሆኑ እንዲቀሩ አልፈልግም ልጄን ወስጄ አጠገብ ያስተኝቼ ኮብል ጥረብ ስጭኝ አልኳት የሷ ልጅ ደሞ አይደለም ልጅ መወሰድ ልጅ ወስዳሎ ማለት እዚህ ቀበሌ ውስጥ እንኳን ባይገላሉ እስከለኝ ደረጃ ደርሶ ነበር እንዴት እንደዚህ ለኛል ብዬ ጓደኛ እዚህ አብረን ኮብል ምን ጠርቦ ሁሉ ይዤ ሄጄ ልጅ ለመሰድ ሴትዬ አባከዝን ታየው ልጅ ይደገኔጋ ችግር የለው በየቀንም ከፈለክናና ይሄ የምትፈልገው ነገር እዚሁ አርግላት አረሳ አደራን የተቀበልኩት ይሄ ከለከለ ሽማግሌ ያለ ይሄ ሽማግሌ ያለ ይሄ ሽማግሌ ለፊት አድራ ሰጠኝ ነው ሄደቻለች ነው እሺ ሽብዬ ትቼ መጣው በሳምንቱ ነው በስንት ጊዜው ደውላ ከባልሽ ጋር አስታርቅሻለሁ አይ እኔ ከዳጋው ሌለም ከዳጋው ሌለኝም አለችኝ ያቺኛው ነው እሺ ምስቴ አሁን እንግዲህ ሷራባ ሀገር ሄዳለች እኔ እዚህ ጋር ዳነኝ እንግዲህ እንደ ድሮው ነኝ ማለት ነው ዳጋው ሌለኝም አሁን በስያለሁ አለች እሺ አመሰግናለሁ እኔ ማልፈልጋትም ግን ልጅ እንረዳዋለሁ አልኳትና ሴትዮዋ ጋር ተነጋገር ምደረገው ነገር ለሴትዮዋ አረግለታለሁ እየኖርኩ አሁን ይሄ እንጀራ መብላት ጀመርኩላለሁ ኮብል እየጠረብኩኝና አሁን ብቻኛ ስለሆንኩ ታማግባት አለብኝ ስራም ይሄ ቋሚ ስራ ስለሆነች እስካሎ ድረስ ብር መያዝ አለብኝ ብዬ ወሰንኩኝ ይሄ ስራ እየሰራው አሁን ያገባዋትም ወይም ኮብል ተሰራ ነበር አንድ ማህበር የተደራጀ ነው ነበርና ተጋብተን መኖር ጀመርን ደስሳውን ኮብል ተሆን ነበር የምጠርቦና እዛው ተዋወቅን እዛው ተጋባን ጥሩ ኑሮ መኖር ጀመርን የቤት እንጀራ መብላት ጀመርን ከዚች ጋር ሆነን እዚሁ እንዳለ ሆኖ ልጄን እዛ እየሄድኩ ጠይቃለሁ ከና ሳላገባ ነግሬያታለሁ ወደ ፍቅር ስንገባ መጀመሪያ ላይ ለአንድ አመታት አልወዳትም አትወደኝም ከዚችኛው ጋር ግን ምን ሰራ አንድ ማህበር ላይ ነው በጣም ነው መጣላት በጣም ነው መጣላኝ ግን የሆነ ጊዜ ላይ ስለ እሷ ላይ የሆነ ክፋት ያሰቡ ልጆች አሉና ተጠንቀቅ ብዬ መከርኳት እቺ ይሄ ልጅ በጣም ለካ ጥሩ ልጅ ነው እንዴ እኔ የጠላሁት ትልና ወደ እኔ ትመለሳለች አንድ ቀን ነው እኔም መንገድ እየሄድን የመከርኳት የኔ ትዳር ድንገት ነውና አብረን እየሄድን ይሄን ስለመከርኳት ብቻ ለካ ልጆቹ እኔ ከነዚህ ልጆች ራቂ ያልኳት ልጆች ከዋላ እኔ ያለሁት ስማ ስንታየው አለኝ አቤት ሁለተኛ ከዚህ ልጅ ጋር ባይክ ቁጭ ብየሻናለሁ ነው ያለኝ አንደኛው እንግዲህ አልወዳትም ያቃል ሱምኩ ማበሬ ነው አንድ ማበርነን አብረን ተደራጀን ኔችን ቃላት ብቻ ነው ተነገርኳት እንጂ ልጅቷን እንዳልፋ እንደማልፈልጋት ማንም ያቃል እሱ ግን እንዴት እንደዛ እንዳለኝ አላቀም ነው አልኩታው ልጅቷ ደሞ እኔ እንት ለማ ይሄንን እቺን ቃላት ብቻ ስለተናገርኳት አይምሮ ተሰብስቦ ወደ እኔ መጥቷል ጥሩ ልጅ ነው ለኔ ብሎ ነው ለካሪ ይሄናል ነው መካሪ ነው እንዴ ይሄናል እንት ነው እንዴ ምሎ ነገር አለ እኔ እንዳገባውትም ነገርኳት በዚህ ሰዓት ውስጥ ብዙ ነገር አውርተናል ከወረዳ ነው መንገባውና ስብሰባ ነገር ነበር እኔ አግብቼ ነበር ልጅ አለኝ ምናምን ነገር ውስጥ ገበ ነገር ያታሉ ይሄን ሁሉ ነገር እኔ ገባውትና እሷ ልጅ ይላትም ያው የመጀመሪያዋ ነኝ ያን ሁሉ አሳውቄ ነው የገባውት አብረን ያለ ነው ጋር ቁጭ ብዬ ነው ሻና እንዴት ነው ስትለኝ እንደውም እየቀረብኳት መጣው ልጅቷን እልክ ያዘኝ እንዴት ይሆናል አልኩትና አንድ ቀን በጣም ዛተ ነው እሺ አልኩትና እንደውም ስራችን ቦታ አንድ ጋር ሳይደለ አንገቷን ይያት ወጣው እሱ ተማሮ ጠፋ እኔና እሷ ተሳሰርንላለሁ ገዲ ድረሰ
እሱ ተጫውቼባት እሷንማ እንትን ካላረኩ ስለነ የሰማውትና እንዴት እንደዛ ይላል እምሎ ነገር እንትን ብሎኝ ነው እኔ ለሷ የነገርኳት እንዴት እንደዚህ ይላታል እንደዚህ ያለሽ ነው ተጠንቀቂ ነው ያልኳት ይሄ መረጃ ከኔ ብቻ ሳይሆን ከሌላም ደርሷታል ማንን ገራት እንዴት እንገራት እኔ ይሄን ነገር እኔም ሰምቻለሁ ብላል ከሌላ እና በዛ ምክንያት ነው እንጂ እንትን ያልኩት ይሄን አላ አይደለም እነሱ ለፈለጉት የሆነ ለአይደለ ጊዜው እንደዚህ እንትን ለማለት ነው የፈለጉት ሳፈልግም አልፈልግም እናምን አልተባባልንም ሁለታችንም በቃ ተወያይተን ልጅ እንዳረኝ ሁሉ ነግሪያት ሁሉ ነገር ከነገርኳት በኋላ አንድ ላይ ሆነን የሚያስፈልገንን ቁሳቁሶች ገዛን አፍረን መኖር ጀመርን በካንተን ደረጃም በሳንቲም ደረጃም አፍረን መስቀመጥ ጀመርን ምናገኛትን ቁጣባ አሳንት አቃለች እኔም አቃለሁ ቁጣባለችን እሷን ተማምነን ለተለታችንም ሁሉ ነገር እየሸፋፈን ለነገ ይያልን ማሰብ ጀመርን ይላል እየኖርን ቢያንስ አንድ 7 አመት ከዚህ በላይ አብረን ከኖርን በኋላ ነው ወደ ልጅ ይርኖና ሁሉ ነገር ከተጣራ ከተነጋገር ቢመጣ ምን ይሆናል ምን ነው ነገር ግን ዛብ ውስጥ ገብተና እንደ በፊቱ አሮጥንም አው ትንሽ እየበሰልን ስለመጣን ና አሁን እዛው ስገብተን እግዚአብሔር ይመስገን እሷም ለኔ ሐሳቢ ነች እኔም ለሷ ሐሳቢ ሆነን እየኖርን ነው አሁን በአሁን ሰዓት ላይ እሷም ለኔ በጣም ተጨንቀራ እኔም ለሷ ተጨንቄ ለልጆቻችን ነው ምን ኖሮ አሁን ቤት ውስጥ በምን ኖሮ ሰዓት አንቺ እኔ ላንቺ አንቺ ላንቺ ትብስ አንተ ትብስ በምሎ ነው ምን ኖሮ እንደዛችኛ የተጋነን አይደለም እችም የሥራ ሰው ነች ሥራ ከኔ በለጠ ሥራ ታስባለች ይያስባለሁ በሁሉ ነገር ነገን ታስባለች እንዶም ስንት አመት አንድ አመት እንደሰራው ያችን ቁጠባ አውጥቼ ቦታ እዛ ሀገሬ ጥሪ የምትባለው ከተማ ላይ 300 ካሬ ቦታ ገዛው ይሄም ራሱ አንድ መሻሻል ነው አሁን በዚህ ቢከፋኝ እጄ እዛ ላይ ኖራለሁ ወምሎ ሐሳቡ ከሷ ጋር ተነጋግረን እዛ የገዛ ነውና እዚህ ልንገዛ እንችል ነበር በዛን ሰዓት እዚህ ደግሞ ፈረሳ አለ ወምሎ ፈራን 20000 ብር መግዛት እንችል ነበር እዛ ልገዛም በያገሬ እጄ ገዝቻለሁ እንጀራ መብላት ጀመርን ተመስገን እየኖርን ያው ኮብሉም ጠፋች እኛም ወደ ሌላ ቀን ስራ ምንም ያደርኩም የዩች ግጭ ሰፈር ላይ የሆነ ቁሳቁሶች ነገሮችን እንትን መስራት ጀመርኩኝ እያልኩ ነው እዚህ ደረስኩት እሷም እንደኔ ተከራይ ነች እኔም ተከራይ ነኝ ወደ ራሴ ነው ስርኳት እኔ አንድ ጓደኛ ነበረኝ አንድ አመት አካባቢ አብረን ኖርን ጓደኛ ነበረና እሱን አንተ ራስን ችለህ ከፋል እኔ ወደ ትዳር ልገባ ነው ምክንያቱ እኔ ሰው ያለልኝ ሰው ነው ሰው ያስፈልገኛል ብዬ ነው እዛ ውስጥ የገባሁትና ለምን መሰለ እኔ ብዙ ጊዜ ወደ ትዳር የሚሮጠውና ዘመድ የለኝም ለኔ የሆነኝ ነገር ባገኝ ከኔ ጋር የምትሰራና ከኔ ጋር የምትለወጥ ባገኝ ከሷ ጋር ሰርቼ እኔ እንኳን ብታመም ብታቃናኝ ሰው ያስፈልገኛል ብዬ ነው ማስበው ምክንያቱ በእናቴ ወደ እናቴ ዘመድ ሀገር ብሄድ የሚፈልገኝ ዘመድ የለም የሚፈልገኝ ዘመድ ስላጣውኝ ነው ቶሎ ብዬ እዚህ ላይ ለመንጠልጠል ምሮጦና አሁን ግን እግዚአብሔር ይመስገን ከአንድም ልጅ አራት ልጆች አሉኝ ዘመዴ በዛ ምክንያቱ ሌላ ቶ በእነሱ ደስታለሁ እነሱም ለኔ በጣም ፍቅር አላቸው ልጆቼ በጣም ይወዱኛል ሲበዛ ይወዱኛል እንደማንኛም ልጅ ካሌሉኛል እንጂ የሚያስጨንቁኝ ልጆች አልፈጠርኩም ካሌ ነው የሚሉኝ እኔም ደግሞ ጥሩ ፍቅር ነው የምሰጣቸው ለልጆቼ እና እኔም ፈልጎ ዘመድ ያለኝ ሰውዬ ነበርኩት አሁን አራት ልጅ ሲፈጥር ዘመዱ በዛ ማለት ነው ያኔ ራሴ እዚህ ዘመድ አበዛው ማለት ነው በቃ ስለዛ ዘመዶች እነዚህ ብቻ ናቸው አሁን ይሄን ምሎ ዘመድ የለኝም ያው ከነሱ ጋር ሲኖር
ሌላ እድገት ብዙም ወደ ላይ ይቀራል እንጂ የሰዎችን ምንም ሳይጎልባቸው ኖራሉ። ምንም ሳይጎልባቸው ከማንም በላይ ማንዶር ይችላል፣ ግን እድገቱ ነው የሚቀረው። አኔ ስራ ኮብል ስራ እንደተወኩኝ ምን አሰብኩ መሰለ? አሙስ ገበያ የምትባል ሀገር አለችና በጎች ነው መሸጥ የጀመርኩኝና አንድ ሁለት አራት በጎች አመጣውና እነሱም በጎች ትንሽ አበላልቼው ሽጬው ወደ አንድ በሬ ነው የገዛሁት። አንድ በሬ ገዝቼ ከአንድ በሬ አሁን አንድ እስከ ሁለት በሬ አስረውና እነዛን በሮች የተወሰነ 15 ቀን የሚሆን ሳምንት የሚሆን እነሱን እየሸጥኩ ነው ከነሱ ትርፍ ትርፋቸውን ቤተሰቦቼን ማስተዳድረው። ምክንያቱ ዛሬ ማክሰኞ ካመጣው ቀዳሚ የሆነች ነገር አግኝቼው ያን በሬ ሽጠውና ትርፏን ለቤተሰቦቼ ዋና ዋና ወደ ቦታ መልስና ምኖሮ። ለምን መሰለ? አሁን ያለውበት ስራ አቅም ይጠይቃል እንጂ እኔ ራሴን የሚለውጠኝ ስራ ነበረ። ግን ያለኝን ዘመዶችን የምት አለ የተባለውም እዚህ ጋር ከጊዜ በኋላ ያወቅኩትንም ሰው ጠይቄ ነበር። ቢያንስ እስቲ እኔ እኮ ራሴን ለመለወጥ አሁን እኔ 100,000 ምሳሌ ቢኖረኝ 100,000 ብር እኮ የሆነ ሰው ቢያበድረኝ የዛሬ አመት እኔ ስጠሩኝ ራሱ አልሰማም ብዬ ጠይቄ ነበር። የሆነ ሰው ሰው አይሰጠኝም። እኔ ግን ለሰው አረገዋለሁ፣ ግን ሰው አረግልኝ። የሚገርመኝ ነገር ማለት ነው ይሄ ምን አይነት እድል እንደሆነ አላቅም እንጂ አሁን ሁለት በሬ በየጊዜው ሁለት በሬ ከግቢ አላጣም። በባል ጊዜ ቅርጫ አሰራለሁ። በአዘቦት አበላውል ነውና የትንሽ ጎዳ ያለውን ገዛውና አትርፌ እሸጣለሁ። አንድ በሬ አንድ ወር ቢያንስ ባስረው 30,000 ብር ብገዛ አንድ ወር 60,000 እሸጣለሁ። አንድ ወር አብልቼው 30,000 ብር ላገኘው እችላለሁ ከአንድ በሬ። ያቺ ደግሞ ትርፏን ለቤተሰቦቼ የሸፈን የሚያስፈልጋቸውን ነገር አረገውና ያቺን በሬ ወደ ቦታ ማም ያዎችን አክል ኖራለሁ እላለሁ እንጂ እኔ አሁንትን ከጎኔ አይዞ ምለኝ አሳብ ሼር የሚያደርገኝ ዘመዴ ቢኖረኝ በአሁን ሰዓት እቺን ስራ አሁን በጀመርኩት ስራ ትልቅ መሆን ይችል ነበረ። ግን እዚች ጋር ትንሽ አይዞ ምለኝም ዘመድም አላገኘሁትም። ለወደፊት ግን እግዚአብሔር ያውቃል ብዬ ኖራለሁ። እኔም ደግሞ እለወጣለሁ ብዬ ደግሞ ተስፋ አቅዷለኝ። በዚችም ቦን ይቆያል እንጂ እለወጣለሁ ብዬ አቅዳለሁ።